አንተነ መስከረም ገብረክርስቶስ ደስታ ማለቂያ በሌለው ደማቅ ሰማያዊ ከልቡ ያለው ጋራ ተነኮ ሐምራዊ በዚያ ላይ ዳመናው እንደ ጥጥ ተነድፎ የተላላቀ ሲያንጃብብ ተቃቅፎ አንተነ መስከረም ያምለን ጭለማ የነሐሴን ዝናም ሻልከው አንተነ በብርሃን ዛት በክረምቱ ወራት ሰማዩን ያስጌጠው የማርያም መቀነት በቀለም ያበደው ጤዛዋ ርሶታል መሬቱ ላይ ለቆ በቀይና ብጫ መስኩ ተለቅልቆ ወንዝና ጅረቱ ድንጋይና ፈሩ አገሩ ውብ ሆኗል ሜዳው ሸንተረሩ እንቁጣጣሽ አንተ ስጦታህ የበዛ ለሰው መታሰቢያ ውበት የምትገዛ በሽቱ መዓዛህ ለውጠው ዓመቱን ይታደስ ያረጀው ፍጥረት ሌላ ይሁን ከምረው ዘመኑን ካበው ባመት ባመት በወሩ ደረጃ ፍጥረት ይጓዝበት ፍየሎች ይዝለሉ ቅጠል ይበጥሱ ከተሰደዱበት ወፎች ይመለሱ ይልቀሙት እህሉን ይስሩ ቤታቸውን ይስፈሩበት ዛፉን የደስደስ ያሰሙ ንቦች ይራኮቱ ይንጠላሉ አበቦች ይንቁ ይከፈቱ እንቦሳና ግልገል በመስኩ ይፈንጩ ከብቶች ሳሩን ይንጩ ሕፃናት ይሩጡ ይሳቁ ይንጫጩ ዛፎች ይተንፍሱ የነፋሱን ጠረን ይሰራጭ በቦታው ያውደው አገሩን አደይ አበባ ነህ የመስቀል ደመራ ጠረንህ አልባብ ነው አየርህ የጠራ የአገር ልብስ አንተ ነህ ነጭ እንደ በረዶ ሰው የሚያጌጥብህ ጥበብህን ወስዶ ቡቃያ ነህ እሸት ጓሚያ የበሰለ አረንጓዴ ልብስህ በጌጥ የተሳለ ጥቁር አረንጓዴ ብጫማ አረንጓዴ ያተር አረንጓዴ ንጹህ አረንጓዴ ቀለም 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 የሚስተካከልህ የሚያስንቅህ የለም አዘን የምታርቅ የገነት ምሳሌ ይታደል ወለላህ ጠጁ በብርሌ ይስከር በደስታ ህዝቡ ይሳሳቅ ድምፁ እየተማታ ሙዚቃው ይፍለቅ እንቁጣጣሽ ብለን እንስጥህ ሰላምታ የዘመኑ መሪ የወሮቹ ጌታ ይጨብጨብ ለዝናህ ይጨብጨብ ለሥራህ ይጨብጨብ ለመልክህ አንተነህ መስከረም ዘመን የምታድስ አስጊጠህ በቀለም